ይሄ ወጣት ማሽን እንደምን አሉ? አለ ንግዳ ሰላም ነው? አለ ንግዳ። እኔ ባላደራው እባላለሁ። ባላደራው ማን ነው ስሙት? እኔ አልማሰማ እባላለሁ። ወዴት እየሄዱ ነው አሁን? እኔ ያው እንግዲህ ወደ ሰፈሬ ነው የሄደሁት። ብዬ እየገዘው ምንድን ነው የሚሰሩት ስራ? አይ እኔ ግብርና ነው ስራ የነበረ። ያው አሁን ማዳበሪያ ችግር ሆኖ ያው ትንሽ የተወሰነች ብሸቅል እየብል ስራ ጠፋ። አሁን ራብ የሚጫወት ቢሆን መቼስ 15 ባገኝ እንጂ ዘመድ ያስቸግራል። ይሄ ነው መንገድ ያለበት እንጂ ያው ገበሬ ነኝ። አሁን የመጣሁት ከየት ነው የመጡት? እኔ የመጣሁ ያው ጎጃም ነው። ያው ገበሬ ነው የመጣሁ ገበሬ ነው። ማዳበሪያ ያው 8 ብር ገባ። ስለዚህ በቃ ያው የገረጣብን ሆነ አዝመራ ውሃ አዝመራ ከሚጠፋ ትንሽ እንገላታ ብለን እና ሳምንትም አልሆነኛው ገና ሁን የመጣት አባቴ እንዴት ኖት? አለን። ሰላም ነው? አለን። ምን ሆኖ ነው እስቲ ንገሩኝ። እያየሁት ነበር መኪና ላይ ያሉትን ሰዎች እየጠየቁ ነው ገንዘብ። እኔ ችግር አለኝ። ምንድን ነው የሚቸግረው? ችግር አይወጋም። በቃ ዝም ይሻለኛል። ያካፍሉ ለኔ ችግር የለም አባቴ። አይደለም ይፈልጋል። ከፈለግ ካለ ስጠኝ። ያው ገበሬ ነበርኩ። አረስታይ ነኝ። አረስታይ መሬት ነው። ከሀገራችን ወጥተን አናውቅም። ልጆች ግን አለም። አዎ ተወሰነ። ከትግራይ ነው የመጡት? አዎ። እሺ ምንድን ነው ያለውን ነገር አይናገር አይዞህ አባት፣ ሌላ ነገር አይናገር። አባቴ እኔ ላግዞት ነው። እሺ አያልቅሱ፣ በማርያም አያልቅሱ፣ በእግዚአብሔር በመቤቴ አያልቅሱ። እኔ ማለት እርሶን ለማገዝ እርሶን ለመደገፍ ነው። እና ይገባኛል ያሳለፉት ጊዜ ምን ያህል ከባድና አስከፊ ነገር እንደሆነ። እንዴት ነው አባቴ? አለ ሰላም ነው? አለ ምን ሆነው ነው እስቲ ንገሩኝ። ማዳበሪያ ዳንክ ማዳበሪያ ገዝቼ ልዘራበታለሁ። ችግሬ ልጆች አሉ፣ ቤተሰብ አለኝ። ያችን ምዘራበት አጥቼ የቀን ስራ አለ ስሉኝ መጣሁኝ። አሁን ያችን አፈራርቼ ወደ ልጆች ለመመለስ ነው። ከየት ነው የመጡት? ጎጃም ነው። የጫ ወረዳ መሪያ ነው። ባህር ዳር ዙሪያ መታወቂያ የማለል አሳይህ። ችግር የለውም አባት። አዎ ሌላ ችግር የለብን። ገበሬ ነው እርሱ? ገበሬ ነው። ይሁ ምንም ችግር የለውም አባት። ችሁል አረ ምንም ችግር የለም። እናቴም የአባቴም የባህር ነት። አሁን ማዳበሪያ ለመግዛት ነው ገንዘብ የቸገሩ? አዎ ምን ያህል ነው የሚሸጠው? ምን ማዳበሪያው 50 ኪሎ 8000 ብር የሚገዛ እዚህ አበሪያ 2-3 የማይመልሰኝ አንዷን ቀረጥ ወደ ምንም ተው ዝም ብለህ ብዙ ብር ነው የሚያስፈልግ። ኦኬ ጓደኛው ነዚ ላይ ሁላ አቆኝ ጓዘዛ ላይ ሁሉ ጓደኛ ደግሞ ሁለቱን ነው የመጣ ነው። ኦኬ አምስት ሺህ ብር ነው አባቴ። እሷ ነች የላከችሎት? ይመርቋት። እሺ እናታለን። እግዚአብሔር ያቆይልኝ፣ እግዚአብሔር ያሰንትልኝ። አሜን። ደግን ጻድቃንን ያኖርልን እግዚአብሔር። ያለችበት ዋለችበት ይቅናልን። አንተንም እግዚአብሔር በጸጋ መድኃኔዓለም ባርኮ ገድፎ ይጠብቅልን። አሜን። በሰፊ ይስጥልን። አሜን። መድኃኔዓለም እግዚአብሔር በሰፊ ይስጥልን። አሜን። እድሜያቸውን ጎዳና ሀብታቸውን ጣና ያደርግልን። ቆስቁት ወንድሜን ቀሽ ነበረ ገደሉች። ከዚህ በኋላ ንብረታችን እንዳለ ያ ደግሞ ወንድሜ አያ ልወስደው ነው ልጭ ነው ልዋለው አያው አይሰጥም የልጄ ነው ሲላቸው በጥይት ገደለው። እኔ ሸገረኝና ስለ ልጆች ርኩ አዲስ አበባ አለ ልጆችም አለ አዲስ አበባ ልጆች አሉና አሁን ፍቅር ልጆችን ጋር ነው የሚጠቁት እና ተሸግረናል እንጂ እኔ ገበሬ ነበርኩ። ሀረስታይ መሬት ወጥቼን አናውቅም። አማርኛውም አይችልም። ለዚህ ነው የወጥ ቀስ ይበሉነት። ሰላም ነው? ሰላም ሁሉ ሰላም ሰላም። እሺ እኔ ባላደራው እባላለሁ። ስሜ ባላደራው አደራ። የእኔ ስም የእርሶ ስም ማን ነው? ይኸው
አገኘሽ? አገኘሽ? አማርኛ ይችሉ? ምንድን ነው የሚችሉት? አይ አገው። አገውኛ? ካገው ነው የመጡት እናቴ? ጎጃም። ጎጃም። እሺ ምንድን ነው የተቸገሩት? አረ ሰው በሬኪ እርሼ እርሻ እርሻ በሬ ያለም ዳመሳሪ ሰዎች ታረሰ ለቶ ኦቪ ከለላማ ጀማሪ ለሳካኒክ ዳላላ ነው ጆ አንኛም ትግ አይዞት እናት አይዞት። እሺ እሺ አባቴ እንዴት ነው? እግዚአብሔር ይመስገን። ሰላም ኖት? ደህና ኖት? ይመስገን። እኔ ባላደራው እባላለሁ። ባላደራው እባላለሁ። ባላደራ ባላደራ ባላደራ። አዎ። እርስዎ ማን ነው ስሙት? እኔ ደስታ። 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 ምንድን ነው የሚቸግሮት አባቴ? እኔ ችግር በራይ ልጅ የለ ክዳን ለልሲ እዳን እኔና መዳበሪያ ገለ ሸው ለመጤላው ቢ ስለ ቅድስት አርሴማ አድርስልኝ ብሎ ብለው ልከውኝ ነው። የሀያ ሺህ ብር ነው አባቴ። ለእርሶ ለአንዳንድ ነገር ይሆኖታል። የላኩትን ሰዎች ይመርቁልኝ። አዎ። ወይኔ እግዚአብሔር አለ በእውነቱ። አይ ተመስገን ተመስገን፣ ተባረክ አንተ። ወይኔ እንዴት ያለ ጥቀኝ ነው። ተባረክ እስቲ። አሚን አባቴ። እስቲ እግዚአብሔር ይስጣችሁ፣ ከክፉ ይሰውራችሁ። አሚን። በጣም ይገርማል። ደስ አለ። እውነት ደስ አለ። ደስ አለ። እስቲ ይመርቋቸው። ደስ አለ። እግዚአብሔር በእውነቱ የቆመ መድኃኔዓለም። አሜን። አምላክ እግዚአብሔር ይስአነ እግዚእነ ኢየሱስ ክርስቶስ ሞ ለሐጎዝና ለመጽዮም ዮም መድኃኔዓለም ከለኸዚሁ ይቁንዐዮ። አሜን። ከክፉ ይሰውሮም። አሜን። ካባና ያድኅኖም። አሜን። መድኃኔዓለም አሜን። አሜን አይዞት እናቴ። እኔ እስታች እንታ እንዴት ነሽ? እኔ የመጣሁት ከመቀሌ ነው እና ለሕክምና እዚህ ይበጣልኝና ሲያስቸግረኝ እዛ ለሕክምና ያው ወደዚህ መጣሁ ማለት ነው። እዚህ ስመጣ እዚህ ጎሮ መስጊድ ላይ ያለው እዛ አልጋ ያዝኩ። ሕክምና ልጀምር ስል እንዳለ ፓስፖርቴ ይሄ እንዳለ ብሩ ማለት ነው 40 ሺህ ይዣት መጣሁት። ከዛ ወሰዱ ህፃኗ ልጄ በቃ ግራ ግብት አለኝ። በቃ እሷ ነው ሻይ ዳቦ ጠዋት አሰራታለሁ፣ ቀን ደግሞ ያው ሽሮቶ ምናምን ለሳ ማለት ነው ማታ ኖራትን እሷን የለም እያልኩ አሁን ራሱ ወኝ ያለችኝ ወጥቼ ወደ ጨንቆኝ ማለት ነው። ወጥቼ እንዳልቆም ማለት የሰው ፊት ከባድ ነው፣ ጨነቀ። ምን እንደምልም ግራ ገባኝ። እዚህ አሁን አልጋ መክፈያም የለኝም፣ ወደዛ እንዳልሄድም በመሄድ ሄድ ወደ እንዳልመለስም ህክምና አይደለም ልታከም ለእሷ እንኳን አባላት ነው ያጣሁ፣ ጨንቆኝ ማለት ነው። በጣም ተቸገረኝ። በቃ አሁን ሱባኤ ስጨንቀኝ እዛ ማልጋ የምከፈል ስለሌለኝ እቻ 16 እዚህ ነው ያለሁት መድኃኔዓለም ሱባኤ እዛ ቁጭ ብለው ያለሁት ብሉ ሽምብራ ሸጣታት ለእሷ እንጀራ ካቦት ማጋጣሚ በረከት እዛ ሱባኤ ገቡት በዛ እንደዚ ያልኩ ነው እስካሁን። ከዛ በኋላ ግን ምን ሆናለሁ እኔ እመናት ነው ሶስት አራት ቤት ባለፈው አንኳኳ። በቃ ጨንቆኝ ማለት ነው፣ ማደሪያ አጥቼ ማለት ነው። እዛን አድቅሸስ በቃ እኔ ህፃን ልጅ ነው እንደዚህ የመጣሁትና እባካችሁ ምናምን ስላቸው አይ እንደዚህ አይቻልም አናሳድረው። እስቲ ችንብሪክ ጠራትና አባት ይወስዳሉ። ስንት ሆነ አባት? እሺ አባት ስልስ አመጆትም። እሺ ችግር የለም። አምስት ሺህ ብር ማለት ነው። ኧረ ምንም ችግር የለም አባት። አዎ ለእርሶ ይሄንን አደራ እንዳደርስ ልካኝ ነውና እስቲ ኪምብር ይቁጠሯት አባቴ። ይቁጠሩት ይቁጠሩት አባቴ። ችግር የለም ይቁጠሩ ይቁጠሩ። ችግር የለም አባቴ ይቁጠሩትና መጀመሪያ ይመርቃሉ። ሻንተ
5000 እኔ አይደለሁም የሰጣሁት ወለተ ሰንበት ተባላለች ይመርቋት አባቴ አም አረብ እግዚአብሔር በማርያም በማርያም አባቴ አይገባ አይገባ እሷን ይመርቁ ታገረል ሃይ አነ ስዚህ ኸስ ታገረል ሃይ ብላላ ሰማይ አሜን ብርሃን ደቅኻ አሜን ብርሃን ደቅኻ አሜን ብርሃን ወለደኻ አሜን የሪኻ አሜን የሪኻ ወጣዋይ አሜን አባቴ አሜን አረ ገብረ መንፈስ ቅዱስ ታይዘት አባቴ ተመስገን አረ ገብረ መንፈስ ቅዱስ ይስናይ ተመስገን አሜን ተመስገን ብሩክ ሆን መድህና አለ አሜን አባቴ ለልብህ አይፈጥ መልካ ጌታ አሜን አሜን መንፈስ ቅዱስ ዋይ ገሪምን ቆዩ አይዞት አባቴ እሺ አዚ በትርሰበት እኔ ጻን ይጃለሁ የት ልወደቅ እና ቆም ነገር የለኝም እና ማሳድራስላችሁ አጋጣሚም ሰውም የመጣስ ለሆነ ችግር የለም በ27 አሳድሩኝ ከዚህ ማለት ነው አባዚ ችግር የለም ምንድነው ምናምን ብሎ ከዛ ሰውም ስላለ ከሰው ጋር ተወኛለሽ አይዞሽ እና አሳድራለሁ ጨነቀኝ መንደሽም ጣጥ ማልደው የማቀሶ እንኳን ዳለ ሁሉ እንደን ተፈናቀይ ነው ሰው ምን ገለው ከንዳላይ ነው ያለ ይሄ 5600 ብር ነው እሺ ነው እሱን ይመርቁት እግዚአብሔር ይስጥልኝ ያሳድገው አሜን ሌላ ተጨማሪ ቅርታ ሌላ ተጨማሪ ይሄ ሌላም እሱን ይላከው ይሄንንም 5000 ብር ነው አንድ ላይ በድምሩ 10600 ብር ነው እሱን ይመርቁት እግዚአብሔር ይስጥልኝ ጻማው አዎ እግዚአብሔር ይስጥልኝ ያሳድገ እግዚአብሔር ያላየውን እንጀራ ያላየውን እድሜም ይጨምርልኝ ያሳድገ አሜን አገርህንም ምታሳድግበት ህዝብህንም ምትረዳበት እግዚአብሔር ያላየውን ጨምሮ ይስጥህ ነው አሜን ሌላ ምን አለ አመሰግናለሁ በጣም አመሰግናለሁ አሽከርኩ ይቀርታ ምንም ችግር የለውም